ne hava dargo vanda ne jelo ne mama di sananya vale ke tagenya ka ser jadayo be kun kun na sona jelo surbi sae ya sale kutne hava dargo vanda jelo ne mama di sananya vale ke tagenya Jadayu, እንዴት ናችሁ ሌሎቻችሁ? ሰላማችሁ ይብዛ። አይ ቲንክ አማን በጣም የተነካበት ነገር ነበር ማለት ነው። ጸሎቱ የወንድማችን እኔ አልነበርኩም አይደል? እና ገና ስመጣ ነው የገባሁት። እንግዲህ ሚስ ያረኩት ነገር እንዳለ ኮንሲደር አረግ ያለው ግን እንዲሰራብኝ ነው እንግዳ እኔም ጋር እንዲሰራ ያጸሉት በቃ ተቀብያለሁ በእምነትና እንደው ነው ሚውት ላርገውና እስቲ የእግዚአብሔር ሰው እስቲ የሆነ ነገር በል እስቲ ልስማ አንድ ደቂቃ ልስማ እንደው መስማት ትፈልጉ ይላል እና አንድ ጊዜ በቃ መስማት ፈልኩና እስቲ በል የሆነ ነገር ይው ሚውት አርጋለሁ ጌታ ኢየሱስ ብልክ ያል ጊዜ ዲዬ ይሄ በጣም የተባረከ የረጅም ዘመን ወዳጄ ጓደኛዬ ወንድሜ ነው ከጃፓን ጀምሮ ያንን ምድረበዳ በእግዚአብሔር መንፈስ እንድናርስ እግዚአብሔር ይረዳን አዲስ ህብረት ስንጀምር ውጊያ በጣም ብዙ የነበረበት በጣም የማይገፋ ሰማይ የነበረበት ቦታ ላይ ጌታ የሰጠኝ ያገልግሎት ፓርትነር ወንድም ወዳጄ ነው አሁን ደብረዘይት ነው የሚኖረው መሰረተ ክርስቶስ ነው ያገለግለው ታረቀኛ መታ ይባላል ጣላትን ይመታል ይዞ ላለው እንግዲህ ሰላም ብለው ዘዲዬ ሰላም ላንተ ይሁን ወንድሜ እንግዲህ እንዴ ያለ እምነት በእስራኤልም አላየሁም ብሎ ጌታ ኢየሱስና ከረፈደ በመጣም የሆነ ነገር ልስማ ስላልክ ያው መቼም ርስ አንቀይርም ርሳችን ኢየሱስ ነው ስለ ኢየሱስ ነበር ያወራሁት ሰው በኢየሱስ ከረካ ሌላ ምንም አያጓጓውም ሰው በኢየሱስ ካረካ ግን ቢነዳም አይረካም ቢሆን አዲስ ቤት ቢኖርም አይረካም የተመኘውንም ሀገር ቢሄድ አይረካም ሰው መርካት ካለበት በኢየሱስ ነው የሚረካው ለዚህም ጌታ ኢየሱስ ክርስቶስ በአንድ ስፍራ ምን አለ እኔ የምሰጠው ሰላም ዓለም እንደምትሰጠው አይደለም ማለትና እኔ የምሰጠው ሰላም ጊዜያዊ አይደለም ማለት ዓለም ቀደም ህታችንም ስትል ነበር ሪል የሆነ ሰላም ሰጣ አጣቀም ግን ደስታ የሚመስል ነገር ለዛው ኮስት አርገ ገንዘብ አውጥተ ነው የምትሰጠ ኢየሱስ ጋር ግን በነጻ በማመን ብቻ ሰላም አለ ክብር ለኢየሱስ ይሁን እሱ ሰላም ነው ድንበላ ባንጠጣ ደስ የሚያሰኘን እሱ ሰላም ነው ዛሬ ስንለብስም ደስ ያለን ያኔ ሳንለብስም ደስ ያሰኘን ያ ሰላም ነው ክብር ለኢየሱስ ይሁን እኔና ሻውልዬ በጣም ከባድ የሆነ ዘመን ስናሳልፍ ቶኪዮ ውስጥ በጣም ሰው ሁሉ ይገረም ምን ኖሯቸው ነው እነሱ ከሰው አይበልጡም ምናምን እንዲም ያረጋቸው ምንድነው ይላሉ እንደውም ሻውልዬ በጣም የተሻለ ስታተስ ላይ ነበር ያለውና ግን ዞሮ ዞሮ ምን እነሱ እንዲያረጋቸውልም ሰላም ነው ኢየሱስ ነው ሃሌሉያ ሌላ ሀብት የለንምና ብራዘርዬ አንተ ጋር ያለው ሰዎች እንዲያዩ የሚያደርግ ሰው እንዲከተል የሚያደርግ ምንድነው እሱ ጋር ያለው ሚስጥር የሚባለው ዘርህ አይደለም ገንዘብህ አይደለም ኢየሱስ ነው ክብር ለጌታ ይሁን በቃ ሌላ የምንተርከው የምናወራው ነገር የለንም ሰዎች እስኪ ሆነ ነገር ከናንተ እንስማ ቢሉን እምናወራላቸው ኢየሱስን ምክንያቱም ያየነውን የቀመስነውን የዳሰስነውን ጌታ ኢየሱስን ነው እምናወራው እሱን ኢየሱስን ነው እምናወራው ክብር ለጌታ ይሁን ስለዚህ ብራዘር በነገር ሁሉ የማታፍርበት አንድ ስም አለ ጌታ ኢየሱስ የሚባል ምትወራረድበት ኢየሱስ የሚባል ስም አለ ጌትነቱ ከዘላለም እስከ ዘላለም የሆነ መጽሐፍ ሲናገር ስሙ ድንቅ መካር ነው ይላል እሱ ደግሞ ምንድነው የሰላም አለቃ ነው እሱ የሰላም አለቃ ነው አለቅነት በጫንቃው ላይ ነው ይላል የባልቴቶች ዳኛ ነው የመበለቲቱ ዳኛ ነው ይላል እግዚአብሔር ስለ ኢየሱስ ክርስቶስ
ወንድሜ እሱ ጌታ የኔና ያንተ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ በምንም ሁኔታውስ ምንሆን ደስ የማያሰኙ ሁኔታዎች ወደ ህይወታችን ቢመጡ ኢየሱስን ተናግረን ደስ እንሰኛለን። አሜን። ክብር ለጌታ ይሁን። ቅድም የተነጋገርነው ይሄንን ነው። በነገሮች سنአልፍ በጣም ያን የምድረበዳ سنአልፍ በዜሮ ደግሞ ባዶ ሆነን ወደ ኢትዮጵያ سنመለስ ከዛም ደግሞ እንደገና ወደ አገልግሎት የመለሰን ጌታ ነው። ዛሬ ላይ ያደረሰን ጌታ ነው። ከአስራ ምናምን አመት በፊት ደግሞ ያው አንድ አመት ልጅ ሆኖ የሻውልዬን ልጅ አንድ አመት ልጅ ሆኖ ነው ያየሁት። ይሄው ደግሞ ዛሬ ያው ተመርቆ ለሱ ግራጁዌሽን ከኢትዮጵያ ደግሞ መጥተን ሰለብሬት እያደረግን ነው። ጌታን እያከበርን ነው። ጌታ ስሙ ታማኝ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ወዳለው በነገር ሁሉ ተከናወን። የራቀ ነገር ይቅርብልህ። እንቢ ያለ እሺ ይበልህ። በጌታ በኢየሱስ ክርስቶስም አንተ የምትፈልገው ሳይሆን እግዚአብሔር ያስፈልጋል የሚለው ነገር ፈጥኖ እጅ ይግባ። ከማያስፈልግ እግዚአብሔር ደስ ካልተሰኘበት ነገር እግዚአብሔር ይለይህ። በመለኮታዊ አሰራር ሁላችሁን ይለያችሁ በኢየሱስ ክርስቶስም። በነገር ሁሉ እግዚአብሔር እጃችሁን ይዞ ይምራችሁ። መጽሐፍ ሲናገር ብቻውን መራው ይላል። የእግዚአብሔር ምሪት ለሌሎቻችሁም ቢሆን ወገኖቼ፣ የእግዚአብሔር ምሪት ብቻውን የሚመራ እግዚአብሔር፣ በነገር ሁሉ የማይጥል እግዚአብሔር እጃችሁን ይዞ ይምራችሁ። በሰው አገር ያላችሁ፣ በኢትዮጵያ ያላችሁ፣ በተለያየ ምድር ያላችሁ፣ አዝናችሁ የተቀመጣችሁ፣ አንገታችሁን የደፋችሁ፣ የጎበጣችሁ እግዚአብሔር ልጅ ኢየሱስ ክርስቶስ እጃችሁን ይዞ ይምራችሁ። በነገር ሁሉ ያስመልጣችሁ። ከጠላት እጅ ትረፉ። ከክፉ ሰዎች እግዚአብሔር ይጠብቃችሁ። ከክፉ ልብ ይጠብቃችሁ እግዚአብሔር። ወዳጅ መስለው ከሚጎዱ እግዚአብሔር ይጠብቃችሁ ወገኖቼ። ከእግዚአብሔር በጎነት ደግሞ የሚያዘገዩ፣ ከቃሉ ደጃፍ የሚያዘገዩአችሁ፣ ከጸሎት መሰዊያችሁ ላይ የሚያዘገዩአችሁ በጌታ በኢየሱስ ክርስቶስ ስም ከእናንተ ይቆረጡ። አሜን። ወገኖቼ ታስታውሳላችሁ፣ ኤልያስ መስዋዕቱ የተሰማለት ዝም ብሎ ሄዶ አልሰዋ። የባል ነቢያት ከሰው በኋላ አንድ ነገር አረገ ይላል። መጀመሪያ መሰዊያውን አደሰ ይላል። የሆነ የደከመ ሰው ማን ነው? ነገር እምቢ ያላችሁ ማን ነው? ጉልበቱ የዛለበት ሰው ማን ነው? ዛሬ መሰዊያችሁ ይታደስ። ጉልበታችሁ በኢየሱስ ክርስቶስ ስም እንዳዲስ ይታደስላችሁ ወገኖቼ። በቃ የመሰዊያ ካልታደሰ ነገር ልክ አይመጣም። ወዲያው ወደ ፉክክር መግባት አይቻልም። ወዲያው ወደ ጦርነት መግባት አይቻልም። በጌታ በኢየሱስ ክርስቶስ ስም መሰዊያችሁ ይታደስ። ዛሬ በዚህ ምሽት መሰዊያችሁ ይታደስ፣ ለሌላ እስከምትተርፉ ድረስ። ታስታውሳላችሁ ዮሴፍ የተናገረው ቃል፣ ወንድሞቹን ሰበሰበ፣ አባቱ ባለበት ሰበሰበና እኔ አለ መሞትን እሞታለሁ አለ። ነገር ግን የእስራኤል አምላክ ቅዱስ እግዚአብሔር መጎብኘትን ይጎበኛችኋል አለ። በጌታ በኢየሱስ ክርስቶስም ወንድሜ እህቶቼ፣ በዚህ ያላችሁ ሁላችሁ እስከ ዛሬ ከተለማመዳችሁት ነገር የሚበልጥ ነገር እግዚአብሔር ያድርግላችሁ። እግዚአብሔርን መፍራት ከትላንት ይልቅ በእናንተ ላይ ይውደቅ። እግዚአብሔርን ማወቅ የቃሉ ረሃብ በጌታ በኢየሱስ ክርስቶስም ይህንን ቃል ምናኝ ያደረገብህ ስፒሪት የተመታ ይሁን። የእግዚአብሔር ቃል ፍቅር ከውስጣችሁ የጠፋባችሁ ዛሬ አንድ መጎናጸፊያ ይውደቅባችሁ። በኤልያስ ላይ በኤልሳ ላይ የወደቀው መጎናጸፊያ በእናንተ ላይ ይውደቅ። የእግዚአብሔር መገኘት አይለያችሁ። እግዚአብሔር በቀንም በሌሊትም ከእናንተ ጋር ይሁን። እግዚአብሔር የዘላለም አምላክ ሆይ ለወንድሜም ለወገኖቼም በድጋሚ ጸልያለሁ። እንደ መሬት ስበት ያለ እንደ መሬት ስበት ያለ ወጣው ስትሉ የሚያወርዳችሁ በረታው ስትሉ የሚያደግማችሁ፣ እኔ ቅድምም ጸልየዋለሁ ይህን ጸሎት፣ እንደገና ግን ወደ ልቤ ይመጣል። እግዚአብሔር ታድሶ በሕይወታችሁ ላይ ያድርግ፣ የናቋችሁ ሁሉ እስከሚያከብሯችሁ ድረስ። ነገሬ እንዲህ አልነበረ፣ መገለጥ አይ ነበረ፣ እግዚአብሔር ይናገረኝ ነበር፣ የቃሉ መገለጥ ወደ ሕይወቴ ይመጣ ነበር። አሁን ምንድን የሆናችሁት ብላችሁ ግራ የተጋባችሁ እግዚአብሔር በመለኮታዊ እጁ ያንሳችሁ። እኔ በዚህ ነው የምባርካችሁ። ስለ ብርና ስለ ወርቅ አልጸልይላችሁም። እግዚአብሔርን ስለመፍራት፣ ቃሉን ስለመራብ፣ በመንፈስ ስለመሆን፣ ቃሉን ስለማጥናት፣ በፊቱ ስለመጓደድ፣ በጸሎት ወደ እግዚአብሔር ስለመጮ ጸልያለሁ። እግዚአብሔር በዚህ ይባርካችሁ። ለእናንተ ብቻ ለሌሎች መትረፍ የምትችሉበት የጸጋ ጉልበት እንዲያገኛችሁ ጸልያለሁ። እናንተ ወገኖቼ የምታመልጡ ብቻ ሳይሆን የምታስመልጡ እንድትሆኑ በጌታ በኢየሱስ ክርስቶስ ስም ጸልይላችኋለሁ። በነገር ሁሉ አምልጡ፣ ክፉ ፈልጎ አያገኛችሁ በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አምላኬ ወይ እኔ ጸልያለሁኝ፣ ወንድሞቼ እህቶቼ ከተያዙበት ነገር እምቢ የሚሉበት ጉልበት ስጣቸው። እምቢ እንደ እስራኤላዊው ናቡቴ እግዚአብሔር ይሄንን ከኔ አርቅ፣ አምላኬ እግዚአብሔር ይሄንን ከኔ አርቅ፣ ርስቴን አልሸጥም የምትሉ
ቅድስና ኖ ሲሪየስ ነገር ነው፣ የቃሉ ጥናት ሲሪየስ ነገር ነው የምትሉበት ጉልበት እግዚአብሔር ይስጣችሁ ወገኖቼ። አትሸነፉ። የተሸነፋችሁ ወገኖች አላችሁ። የተሸነፋችሁ አልቻልኩኝም፣ እንደዚህ አልነበርኩም፣ እግዚአብሔር የነገረኝ ይሄንን አልነበረም የምትሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የመቻልን አቅም ይጨምርባችሁ። የመቻል አቅም፣ ጌታ ጌታ የማለት አቅም፣ ሰዎች ሁሉ እስከሚገረሙባችሁ ድረስ ምንድን ነው አንደበቱ አንደበቷ ከኢየሱስ ውጭ አይችልም እንዴ እስከምትባሉ ድረስ በዚህ ቃል እንድትለከፉ በዚህ ቃል እንድትያዙ ነገራችሁን እንዲገዛው ይሄ ስም ኢየሱስ የሚለው ድንቅ መካሪው የነገስታት ንጉስ የጌቶች ሁሉ ጌታ የአማልክት ሁሉ አምላክ የሆነው ጌታ ኢየሱስ በነገር ሁሉ ከእናንተ ጋር እንዲሆን እኔ ጸልያለሁኝ። አይልቀቃችሁ፣ አትልቀቁት በኢየሱስ ስም። የሚያስጥላችሁ ስጦታ ብሬድ ለቬኒያስ በጣም ይገርማል። በጣም የሚገርም ነገር ህፃን ልጅ የሚያምር መጫወቻ የሚያምር መጫወቻ ይዞ የሚመጣ ሰው ለህፃን ልጅ ደግሞ መጫወቻውን ለመስጠት ምግቡን ሲያስጥል ነው የማየው። አይገርምም? የሚበላውን ምግብ ብላቴ ነው መጫወቻ አይቶ ምግቡን ሲጥል መጫወቻውን ሲቀበል አያለው። እንዲህ ያለ አሰራር በጌታ በኢየሱስ ስም ከወገኖቼና ከኔ ህይወት ላይ የተመታ ይሁን። አሳይቶ የሚነሳ ብልጭልጭ ነገር አሳይቶ ጽድቅን የሚቀማ ብልጭልጭ ነገር አሳይቶ ጸሎትን የሚቀማ ሮፋ ዲያስ ብልጭልጭ ነገር አሳይቶ ኢየሱስን ከውስጣችን የሚሰርቅ በጌታ በኢየሱስ ክርስቶስ ስም ላይነሳ የተወጋ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። በሰዓት እንደሚቀልጥ ጉልበቱ የቀለጠ ይሁን። በኢየሱስ ክርስቶስ ስም ይቅለጥ። ጌታ ሆይ ወገኖቼን የምትታደግበት ትልቁ እጅህ ከነሱ ጋር ያለ። ሰማያት በመንፈስ ውበትን አገኘች፣ ጣትን በራሪቱ ንባብ ወጣች እንደሚል እግዚአብሔር ነገራቸው በአንተ እንዲዋብ እኔ ጸልያለሁ። ያሉበት አገር በአንተ እንዲዋብ እኔ ጸልያለሁ። ከነሱ የተነሳ የሚሰሩበት ሁሉ ውጭና ውስጡ የተባረከ ይሁን፣ ለበረከት እንዲሆኑ በጌታ በኢየሱስ ስም ጸልያለሁ። አንተ ከብዙ ሯጮች መካከል ከትራክ የሚወጣ ሰው ከተሰመረ ውጭ ሲወጣ ዲስኳሊፋይድ ነዋል። በጌታ በኢየሱስ ክርስቶስ ስም ከመስመር ልትወጡ የምትንገዳገዱ አቃተኝ ደከመኝ የምትሉ የእግዚአብሔር ትድግና ያገኛችሁ በጌታ በኢየሱስ ክርስቶስ ስም ያገኛችሁ። ከመስመር እንዳትወጡ፣ ከጌታ ቤት እንዳትወጡ፣ ከጸሎት እንዳትወጡ፣ ከቃል እንዳትወጡ፣ ከጽድቅ እንዳትወጡ፣ ከቅድስና እንዳትወጡ፣ ጌታን ከመፍራት እንዳትወጡ በጌታ በኢየሱስ ስም የሚጠብቅ የእግዚአብሔር ክብር ያገኛችሁ። ምሕረት እንደ ጋሻ ይከባችኋል ይላል እግዚአብሔር ቃል። የእግዚአብሔር ምሕረት ይክበባችሁ፣ ከክፉ ሰዎች ይክበባችሁ፣ ከማይፈለግ ውሎ እግዚአብሔር ይክበባችሁ። ክብር ለጌታ ይሁን። እግዚአብሔር የዘላለም አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ወገኖቼን እየረዳህ እያገዝህ ስላለህ እግዚአብሔር ሆይ እየሰማህን ስላለህ እየታደግከን ስላለህ ሰዎችን እያበረታህ ስላለህ ይኸው ልክ ስልክ ቻርጅ እንደሚደረግ በጌታ በኢየሱስ ክርስቶስ ስም በቃሉ ሙላት ቻርጅ ያደርገን እግዚአብሔር። እግዚአብሔር ሆይ ሙላን፣ እግዚአብሔር ሆይ ሙላን፣ እግዚአብሔር ሆይ በመንፈስ ሙላን። እግዚአብሔር ሆይ ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ የተገለጠው በእኛ ላይ ያለው ያ ጸጋ አክቲቬት እንዲያደርግ በእናንተ ላይ እንዲሰራ በጌታ በኢየሱስ ክርስቶስ ስም ከማትፈልግ እግዚአብሔር ከማይፈልገው ስፍራ ዘወር የሚያደርግ የእግዚአብሔር የመንፈስ ቅዱስ ጉልበት ያገኛችሁ በጌታ በኢየሱስ ክርስቶስ ስም በነገር ሁሉ ተፈላጊ ያደርጋችሁ። ንግግራችሁ ይሰማ። ከእናንተ በኋላ ጠላት እንዳይደነፋ፣ ከእናንተ በኋላ ክፎች እንዳይናገሩ እግዚአብሔር ንግግራችሁን ጣፋጭ እንዲያደርገው እኔ ጸልያለሁ። በጉባኤ መካከል ተፈላጊ ተወዳጅ ያደርጋችሁ። በቤተሰብ መካከል ተወዳጅ ያደርጋችሁ። በምትሄዱበት ሁሉ እግዚአብሔር ተወዳጆች ያደርጋችሁ። የእግዚአብሔር አብርሆት ከእናንተ ጋር ይሁን። የእግዚአብሔር አባትነት ከእናንተ ጋር ይሁን። ወገኖቼ የእግዚአብሔር አብሮነት ከሁሉ ይበልጣል። የጌታ አብሮነት ከሁሉ ይበልጣል። ወገኖቼ
እግዚአብሔር በዚህ እንዲባርካችሁ ነው ጸልይላችኋል። የጌታ አብሮነት እግዚአብሔር ሆይ ወክ ስታደርጉ ከጌታ ጋራ፣ ስትሰሩ ከጌታ ጋራ፣ ስትማሩ ከጌታ ጋራ፣ ቢዝነሳችሁ ስትመሩ ከጌታ ጋራ፣ ክብር ለኢየሱስ ይሁን። እግዚአብሔር በነገር ሁሉ እንዲያግዛችሁ ነው ጸልይላችኋል ሆይ ክብር ለጌታ ለኢየሱስ ክርስቶስ። ደግሞ የበሽታ ጉልበት የደዌ ኃይል በጌታ በኢየሱስ ክርስቶስ ስም ከወገኖቼ መካከል እንዲነቀል እግዚአብሔር። አብ ያልተከለው ተክል ሁሉ ይነቀላል ይላል አይደል? በሌላ አውድም ቢሆን ደቀ መዛሙርትን በከሰሷቸው ጊዜ ጌታ ኢየሱስ ክርስቶስ ጋር መጥተው ጌታ ሆይ በእኛ ምክንያት ነው እንደዚህ የተባልከው ሲሉ አንድ ነገር አላቸው። አብ ያልተከለው ተክል ምን ይላል? ይነቀላል አላቸው። ድሮም አልነበሩም አለ። ድሮም ጌታን አይፈልጉም ነበር ማለት ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የማይፈልገው ውሎ የተነቀለ ይሁን። እግዚአብሔር ያልተከለው ማንኛውም እግዚአብሔር በሽታን አይተክልም። በጌታ በኢየሱስ ክርስቶስ ስም በዙሪያ ያለ ማንኛውም በሽታ የተነቀለ ይሁን። ወገኖቼን የሚያሰቃይ የሚጎትት አንገት የሚያስደፋ የሚያስብል ማንኛውም የበሽታ ኃይል በጌታ በኢየሱስ ክርስቶስ ስም ስርና መሰረቱ የተቆረጠ ይሁን። በመለኮታዊ እጅ በእግዚአብሔር እጅ የተቆረጠ ይሁን። እግዚአብሔር የዘላለም አምላኬ ሆይ ለምናለሁኝ። እግዚአብሔር ሕዝብህን የሚያስለቅስ እግዚአብሔር የተናገሩት ያልተናገሩት የሚያውቁት የማያውቁት ማንኛውም የበሽታ ኃይል የደዌ ጉልበት በጌታ በኢየሱስ ክርስቶስ ስም ዛሬ እንዲቆረጥን እጸልያለሁ። ህዝብ ነፃ ይውጣ። ወንድና ሴት ልጆች ነፃ ይውጡ። እግዚአብሔር ሆይ ነፃ ይውጡ በጌታ በኢየሱስ። እግዚአብሔር ሆይ ይህንን ስለምታደርግ አመሰግንሃለሁ። እጅህ ከወገኖቼ ጋር ስለሆነች ክብር ለአንተ ይሁን። ድል ለልጆች ይሁን። መሳካት ለልጆች ይሁን። እግዚአብሔር የዘላለም አምላክ ሆይ በፍቅር እግዚአብሔር የሚታወቁ ወንድና ሴት ብላቴኖች እንዲሆኑ እኔ ጸልያለሁ። አቤቱ እግዚአብሔር ጥላቻ፣ ክፋት፣ እግዚአብሔር መናናቅ ከህዝብና ከኔ መካከል የተነቀለ ይሁን። እግዚአብሔር ምድራችንን የጎዳ ያሳዘነን፣ አሁን የምናየው ብዙ ጎዶሎ ነገር ያመጣብን ያለመከባበር ከቅዱሳን መካከል እግዚአብሔር በኢየሱስ ስም አንዳች ከላይ እንደሚረግፍ ይራገፍ። በኢየሱስ ስም ከኔና ከህዝብ ላይ ይራገፍ። እግዚአብሔር ምድራችንን ከዚህ እግዚአብሔር ሐዘን እንድታሳርፋት ኢትዮጵያን እግዚአብሔር እንድትባርክ እግዚአብሔር የዘላለም አምላክ ወይ ምድሬን እንድትደርስላት በመለኮታዊ ጉብኝት እንድታያት ከዚህ በላይ እግዚአብሔር ህዝብ ደስ ብሎት ወደ አገሩ እንዲሄድ እግዚአብሔር ሰው ደስ ብሎት ገብቶ እንዲወጣ ደስ ብሎት ስራውን እንዲሰራ ደስ ብሎት አንተን እንዲያገለግል ምድራችንን አስባት ጌታ ሆይ። አገራችንን ኢትዮጵያን አስባት እግዚአብሔር። ይበቃናል እግዚአብሔር ሆይ ይበቃናል። እግዚአብሔር የዘላለም አምላኬ ሆይ በዚህ ጉባኤ ያሉ እግዚአብሔር የዘላለም አምላኬ ሆይ ብዙ ጊዜ ጸለዩበት ግን የዘገየባቸው የጸሎት መልስ እግዚአብሔር ሆይ እንዲፈጥንላቸው ጌታዬና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጣልቃ ገብተህ ህዝብህን እግዚአብሔር ሆይ በዚህ እግዚአብሔር አሁን ባሉ ወንድሞችና እህቶች መካከል አባ ወደ አገራቸው መመለስ እየፈለጉ ብዙ ያልተሳካላቸው አንዱን ሲሉት አንዱ የሚጎልባቸው እግዚአብሔር የመኖሪያ ፈቃድ ያላለቀላቸው እግዚአብሔር ሆይ የማትተው አምላክ ነህ። እኔ ደግሞ አምንሃለሁ። ድምፅን ወደ ውስጥ ስታመጣ የምትመልስ አምላክ እንደሆን ካውቃለሁ። እግዚአብሔር ሆይ እጅን በአፍ የሚያስጭን የፈጠነ መልስ ለወንድና ለሴት ልጆች እንድታደርግ ለምንሃለሁ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ፈጥነን መስክረን ደስ የምንሰኝበት መልስ ለወንድና ለሴት ልጆች እንዲመጣላቸው እግዚአብሔር ሆይ ለምንሃለሁ። በጌታ በኢየሱስ ክርስቶስ ስም ነገር ለዘገየባቸው መልስን አንተ ኢየሱስ አንተ መልስን የኔ ጌታ ሌላ የምንጠራው የሚያደርግልን አምላክ የለንም ከአንተ ውጪ። የልጅነታችን አምላክ በምድረ በዳ የመራህን እጆቻችንን ይዘህ የመራህን ዛሬም ለህዝብ እንደዚህ እንዲሆን በኢየሱስ ስም ጸልያለሁ። እጅህ እንዲመራቸው እጅህ እንዲታደጋቸው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ህዝብን ይዘህ እንድትመራ ያልተሳካ ነገር እንዲሳካላቸው የብዙ ዘመን ለቅሷቸው እግዚአብሔር ሆይ በብዙ ሐዘንና ጭምትነት ውስጥ ተኮራምተው ያሉ ይገባቸዋል። እንደዚህ
እንደዚህ አይነት ስሜት ውስጥ ያላችሁ በተለይ ከወረቀት ጋር ተያይዞ ወደ ሀገር መግባት ያልቻላችሁ በጌታ በኢየሱስ ስም የእግዚአብሔር ስኬት ያገኛችሁ የጌታ የኢየሱስ ክርስቶስ በጎነት ያገኛችሁ ይሄ ሲሆን ሁሉ ይሆናል። ክብር ለጌታ ይሁን። እግዚአብሔር የዘላለም አምላክ ሆይ ተመስገን። ክብርና ምስጋና ላንተ ይሁን። ደግነትህን ስላሳየህን አባትነትህን ስላሳየህን እግዚአብሔር ሆይ አባትነትህን ስላሳየህን አቤቱ የተነፋፈቁን ስለምትታገናኝ እግዚአብሔር ልጆችን የሥራ ስኬት ስለምትሰጣቸው የትምህርት ስኬት ስለምትሰጣቸው እግዚአብሔር የዘላለም አምላክ ያገልግሎት ስኬት ስለምትሰጣቸው እግዚአብሔር በውስጣቸው ያለ ጸጋ የሚገለጥበት ዘመን ስለሚመጣ እግዚአብሔር ፍራቻና ዳተኝነት ከብዙ ሰዎች ላይ ዛሬ ስለሚወሰድ ባንተ ድፍረት ዘወት ዛሬ ስለሚቆሙ የእግዚአብሔር መንፈስ እግዚአብሔር ስለምታገኛቸው ብዙዎችን በግራቸው የእግዚአብሔር ቃል ገባብኝ በግሮቼ ቆምኩ እንደሚል ብዙዎች በግራቸው መቆም ስለሚጀምሩ እግዚአብሔር የዘላለም አምላክ ሆይ አመሰግናለሁ። ትድግና ለወንድና ለሴት ልጆች ስለሚሆንላቸው ክብር ላንተ ይሁን። ደግነትን እናያለን ከዚህም ደግሞ እንጠግባለን። እግዚአብሔር ሆይ ከዛ አንተ እናከብራለን። እግዚአብሔር የዘላለም አምላክ ሆይ ክብር ላንተ ይሁን። ምስጋና ላንተ ይሁን። ክብር ላንተ ይሁን። እንወድሃለን ጌታ ኢየሱስ። ተባረክ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖች ጌታ ኢየሱስ ይባርካችሁ። ታዲያ ደግሞ ማን ነው ድምጽ የከፈተ? ኦኬ ልዝጋላችሁ። ዘዲ የተናገረ አሜን ለማለት ፈልጌ ነው ዶክተርዬ። አሜን ለል ፈልጌ በቃ እንዳይረብሽ ብዬ ነው ዝም ብዬ ቆየሁት። ታፍነን ነበር፣ ያው ድምፁ ባለመስተካከሉ ታፍነን ነበር። በቴክስት ነበር አሜን ስንል የነበረውና ጌታ ኢየሱስ ዘመኑን ይባርክ። ያው በቃ ምንም ምንጨምረውም ነገር የለም። ጌታ ኢየሱስ ጌታ ነው። በጣም በጣም ያው ሴንስ የምናደርገው ነገር አለ አይደል? መንፈሳዊ ሰዎች ስለሆነን እና አይነው የሆሊ ስፕሪት ንግግርና ሙቭመንት ነበርና ምንም ሌላ ንግግር መጨመርም አያስፈልግም። በቃ የተዘራ ዘር አለ፣ ያንን ዘር እንደሚበቅል ተስፋ አድርገን ተቀብለናል። ኢየሱስ ክርስቶስ ጌታ ነው። ይህንን መንፈስ የሰጠን በቃ ይህንን መንፈስ እንድንታደስበት፣ እንድንወጣበት፣ እንድንገባበት፣ መመሪያ እንድናገኝበት። ይህንን ማለት እኔ ከሚገርመኝ ነገር የእግዚአብሔር መንፈስ ሃርሞኒው ይገርመኛል። ሃርሞኒው በቃ የማንተዋወቅ በምንም ተያይተን እንኳን የማናቅ ሰዎች ግን በመንፈሱ ኮኔክት ያደረግን በስፒሪቱ ኮኔክት ያደረግን በቃ የምንግባባ ሰዎች መሆናችን ያስደንቀኛል። ኢየሱስ ክርስቶስ ጌታ ነው። ወንድማችን ዘመንህ የተባረከ ይሁን። የምትወደው ጌታ የምታገለግለው ዘመንን የሰጠው ጌታ እሱ በአንተ ህይወት እሱ ይታይ፣ እሱ ይግነን። በቃ በረከት ሆን፣ ለምድር በረከት ሆን። አንተ በሄድክበት ቦታ ሰላም ይግባ አብሮ። በቃ እግሮች የሰላም መልእክተኞች ይሆኑ። ጌታን ሁልጊዜ ተሸክመ በምትሄድበት ቦታ ሁሉ የጌታ ሰላም ከአንተ ጋር አብሮ ይግባ። በቃ እና አም ሪሊ ሃፒ። ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ በቃ በጣም አንድ ቃል እሱን ላንብብላችሁና ልጨርስ። እንዲሁ እየተባረኩ የዋልኩበት ቃል በጠዋት በጸሎት የጀምረኝ። ከዛ አንድ ወንድማችን ደግሞ በዚሁ ተመሳሳይ የሆነ በእርግጥ እሱ ያካፈለው የሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ነው፣ ግን ቢሆንም ከዚህም ጋር ተመሳሳይነት የሆነ ነገር አለውና በተለይ የጴጥሮስን መልእክት ነው። በቃ ሕያው ተስፋ የሚል ለዚህ ለሕያው ተስፋ ለተባረከ ተስፋ ብል ለማይበላው የማያልፍ ርስት እድፈት የሌለበት የማይጠፋ በዚህ ለዚህ ለማይጠፋው እኔ እንደ የእውነት ነው። ለካ እናንተ እንዲህ ነው የምትወዱት። ለካ የእግዚአብሔርን ቃል ማለት የእግዚአብሔርን ቃል ስትወዱ ሰውየውንም ጸሐፊውንም እንዲህ ትወዳላችሁ እንዴ? ለካ እና ጴጥሮስ ዛሬ የሆነ በቃ የሆነ ነገር ገባብኝ።
እንዴት እየወደድኩት እንዳላት ጠይቁኝና ምን እንደሆነ ታቃላችሁ? ይሄ የማይጠፋ የማያልፍ ርስት እንደ ምሕረቱ መጠን ሁለተኛ የተወለድንበት አወላለድ ምን እንደሆነ ታቃላችሁ? የማይጠፋ ዘር ይባላል። እንደኛ እንደ ጴንጤ የታደለ የለም። ለማይጠፋ ርስት ለክራይስትን ለመውረስ በክራይስት ዘር የተወለድን እኛ ነን። አይገርማችሁ? ኢየሱስ ክርስቶስ ያድናል። ዋው! እምባ ባይኖቼ ላይ እየመጡ ስለሆነ ነው። በቃ እና this is so touching ወገኖቼ ሆይ፣ እኛ የተካፈልነው ህይወት፣ እኛ የያዝነው ህይወት በክርስቶስ ኢየሱስ ያገኘነው ትሬዥር፣ የኔ ወንድሞች እህቶቼ፣ የደረሰ ወደ እኛ የደረሰው ይሄ ህይወት፣ የሚበዛው ህይወት፣ ይሄ እውነት፣ ይሄ ጌታ በቃ በምንም የማይለወጥ ነው። በምንም እንኳን ደስ ያላችሁ በማይጠፋ ዘር ለማይጠፋ ርስት የታደልን ሰዎች ስለሆነ ኢየሱስ ክርስቶስ ያድናል። ክብር ይሆንለት። አቅም አጥቻለሁ ለማውራት። ተባረኩልኝ። ጌታ ኢየሱስ ጌታ ነው። ክብር ለእግዚአብሔር ብቻ ይሁን። ክብር ለእግዚአብሔር ብቻ ይሁን። መንፈስ ቅዱስ ሰዎች እኮ አሉት። በቃ በዘመናት መካከል የሚያበረቷችሁ፣ የሚጸልዩላችሁ። ይሄ ወንድሜ ጓደኛዬ በጣም አስቸጋሪ በነበረበት ዘመን በቃ አድካሚ የጃፓን ወገብ የሚሰብር የካምፓኒ ስራ ሰርቶ ይመጣል። ወገቡን ይዞ በቃ ይንበረከካል። እና ማክሰኞ ፕሮግራም ነበረን። ከእሁድ ሌላ ፌሎሺፕ፣ አዲስ ፌሎሺፕ ጀምረናል። እኔ እና እሱ ከሌለን በቃ አይሆንም። ስለዚህ ግዴታ መገኘት አለብን። ቢያመው ባያመው፣ ቢደክመው ባይደክመው ብሎ ነገር የለም። እና ኮሚትመንት ሲኖራችሁ እግዚአብሔር ግሬስ ደግሞ ይሰጣል። ኮሚትመንት ዊዝ ኮሚትመንት ካምስ ኢምፓወርመንት ደግሞ አለ። ኢምፓወር ያደርጋል እግዚአብሔር። እና ያው በዘመናት መካከል ነው እንደዚህ አይነት ሰዎች የሚፈተኑት፣ በሁለት በሶስት ቀን ሳይሆን በዘመናት መካከል። እና እኔ ነግረው ነበረ እግዚአብሔር ታሪ እግዚአብሔር ወደ ኢትዮጵያ እንድትሄድ የሚፈልግ ይመስለኛል እለዋለሁ። ምክንያቱም እሱን ወደ ኢትዮጵያ መውሰድ ከባድ ነው። ወደ ኢትዮጵያ ሲሄድ ወደ ጃፓን ሲመጣ ከነበረው ገንዘብ ወደ ኢትዮጵያ ሲገባ ምንድን ነው፣ ወደ ኢትዮጵያ ከሚሄድበት ገንዘብ ወደ ጃፓን የመጣበት ገንዘብ ብዙ ነበረ። እና ምንም በቃ እግዚአብሔርን ብቻ ይዞ ነው፣ ተስፋውን ብቻ ይዞ ነው፣ ታማኝነቱን ብቻ ይዞ ነው የሄደው። $1,000 ብቻ ነው ያንን ሁሉ ዘመን ሰርቶ ወደ ኢትዮጵያ የተመለሰው። እና ሲሄድ ጌታን ብቻ ተማምኖ ሚስቱን ይዞ ወደ ጃፓን ሲሄድ እጮኛ ብቻ ነበረችው። ወደ ኢትዮጵያ ሲመለስ ግን ሚስትና አንድ ልጅ ይዞ ነው የሄደው። እና ብዙ ነፍሳት ማርኮ አግኝቶ፣ በተለይ አንድ ልጅ ነበረች። አሁን እዛ ቸርች በጣም እንደ አንከር ሆና የምታገለግል እህት ነች። እና በፍጹም ጌታን ትቀበላለች ብቻ ሳይሆን በቃ አትወድም፣ በቃ አትወድም። ሰሎሜ ትባላለች፣ ታውቃለች፣ እህታችን ነች። በጣም ስለምንወዳት በፍጹም ወንጌል ሰማች። በቃ እግዚአብሔር ነፃ አደረጋት። እሷን ብቻ ሳይሆን ልጆቿንም ነፃ አደረጋቸው። እና ታሪክ ነበር በቃ ወገቡን አስሮ ከዛ የቆዳ ቅድም የነገረን ነበር። ቆዳ ካምፓኒ ነው የሚገማ የሚሸጥ። በቃ አንዳንድ ሰው ስራ ላስገባቸው ይዣቸው ሄጄ በዛው ተነስተው በቃ ወደ ኢትዮጵያ ይመለሳሉ ደንግጠው። ያንን ግን ጨክኖ እዛ እየሰራ በስልክ ይጸልይላቸዋል። በስልክ ይጸልይላቸዋል። በስልክ ይጸልይላታል፣ ያገለግላታል። በቃ ይጸልያል። እሷም ነፃ ወጣች፣ ልጇም ነፃ ወጣች።
በተለየ ልጅ በጣም በቃ ምደንቅ ነበር እና ያቺት አሁን በዛ በጃፓን የወንጌል እግዚአብሔር የወንጌል ቦታ ያያዘባት ሆናለች በጣም ጌታን የምትወድ የምታገለግላ ታሪኩ በጣም ብዙ ነው ያው እኔ አላወራው ማንዳንዱን ታሪክና እነሱ ሲመጡ ነው እንተና ማደርገውና ጌታ በጣም ብዙ ድር ሰጥቶን እዛ አዲስ እርሻ አዲስ መሬት ሰው የማይሻማበት ማንንም ሰው የማይሻማበት መሬት ላይ ከታሪክ ጋር እንደዛ አገልግለናል። የሚገርማችሁ እኔና ታሪክ የተገናኘ ነው በእግዚአብሔር መለኮት አይቀድ ነው በእግዚአብሔር መለኮት አይቀድ አንድ ቀን መሰከላችኋለሁ በሰፊው ግን የሆነ ቀን መንፈሴ በቃ ውስጤ የሆነ ቤት ጎራንድል ብቻ ውስጤ ሞላ እና ወደ ትምህርት ቤት ወደ ዩኒቨርሲቲ እየሄድኩ ነው ያለሁት ከዛ ወርጄ ጎራብዬ ብቻ አንድ ወገኖች ቤት ገባሁ እና ታሪየንና ሌላ እህዳለች ጸገነት ትባላለች አሁን ቨርጂኒያ ነው ያለችው ባለተዳሮና ልጅ ወልዳ ነው ያለችውና ቁጭ ብለው አገኘዋቸው እና it all started there ሻውል ባላለው ታሪቀኝ ባላለው ጸገነት ባላለው አሉኝ እዛ ልንለያይ አልቻልንም እኔና ታሪየን በቃ ተገናኘን ስለ አገልግሎት በቃ አለቀም አለኝ በቃ እሱም አለቀም ማለት እኔም አለቀም አልኩት በቃ ይሄ መለኮታዊ የሆነ እንትን ነበር እና በቃ ወንጌልን አገለግላለን እዚ ፌሎሺፕ እንጀምራለን ጌታ በውስጣችን ያቀጣጥል ጀመረ እርስ በርሳችን በቃ እና ወንደማችን እንግዲህ ሌላ ቦታ ሄዶ ስራ ሊፈልግ ነበር ግን በቃ ከዛ በኋላ በሬጂስትሪ እንደሚባለው ፌሎሺፕ ተጀመረ አባራውን ያራግፍልን ጀመር እግዚአብሔር ሰዎች ወደ ጌታ ይመጡ ጀመር የደከሙ ይበረቱ ጀመር አገልግሎት አገ ሰዎች ወደ አገልግሎት እንትማድረግ ጀመሩ ምን ልበላችሁ በቃ አሁን በጃፓን ያቺ እንትን አድጋ ቸርች ሆናለች አጥቢያ ወጣ ሆናለች ፓስተር አላት እና 3 አመት ከመናምን ነው አብረን ያገለገልነው ልዩ ነበር በቃ ልዩ መቀባበል ነበር ልዩ መዋደድ ነበርና ሰዎች ሲያገለግሉ እንደዛ ያገልግሉላለሁ እኔ እንደ ታሪክ ያገልግል ነው ማለት ነው ጸልይ ነው ማለት ነው እሱ አንተ ያገልግል ነው ሻውል ያገልግል አንተ እና እንደዚህ አይነት ስፒሪት የኪንግደም ማይንድ የሆነ ስፒሪት በቃ እንደተያያዘን እንደዛ መቆየት መቻልና አሁን ከዚህ ሁሉ ዘመን በኋላ ደግሞ ሱመቱ አሁን እንደዚህ ለበረከት አብረን እንዲሰነውን ደስ ይላል በቃ ሰዎችን እኔ መጋብዘው እንዲጸልዩ ወገኖችን መከፍተው ስለማቃቸው ነው በዘመናቸው ውስጥ ስላየዋቸው ነው እና እግዚአብሔር ይባርክ ይሄን ለማለት ነው ምትጨምሩ ወገኖች ካላችሁ ጨምሩና እንዘጋለን ዶክተሪ እግዚአብሔር አምላክ ዘመንህን ይባርክ በልልን በጣም በጣም የሚገርም መንፈስ ውስጥ ነው ያስገባንኩ በስማም በጣም ይገርማል በእውነት በመጨረሻ ሰዓት በቃ እኔማ እንደዚህ አይነት አምልኮ እንደዚህ አይነት ጸሎት ካገኘውኩ መውጣት አልፈልግም ከእንደዚህ አይነት ፕሬዘንስ ውስጥ መውጣት አልፈልግም እና በጣም በቃ ብዙ ነገር ነው እግዚአብሔር ሲናገር መንፈስ ቅዱስ በእሱ ላይ ሲሰራ ይናገር የነበረው ነገር በጣም የሚያስደንቅ ነውና ጌታ ጸጋውን ያብዛለት የመጣ እንደዚህ አንዳንድ ጊዜ እንደዚህ ቢጸልይ እንደዚህ ቢያገለግል በእውነት በጣም መንፈስ ቅዱስ በጣም እየሰራ እንደ እኔ እግዚአብሔርን ፕሬዘንስ በጣም ፊል ስላደረኩኝ ነው ይሄንንም ምለውና የመጣ ቢጸልይ ቢያገለግለን በጣም ደስ ይላል ስፒሪቱን በጣም ሼር ስላደረኩት ነው እግዚአብሔር አምላክ ጸጋውን ያብዛለት ተባረክ ፓስተር ዶክተር ያንተም ስለጋበዝክልን ጸጋ ይብዛል አማኒ አገፈዋለሁ እንግዲህ አገፈዋለሁ በጣም ቢዚ ሰው ነው ደብረዘይት ዛበደም በስታብሊሽድ የሆነ ላይፍ ነው ያለው በቃ በገንዘቡ ቤተክርስቲያንን ያገለግላል
አገልግሎቶችን ይረዳል። የመሰረተ ክርስቶስ ቤተክርስቲያን መሪነት ነው ያለው። በጣም ብዙ ኃላፊነት ያለበት ሰው ነው። ገፋዋለሁ እንግዲህ ያው ይሄ የቲክቶክ እንትን ሰዎች እኮ ወደዚህ እንዳይመጡ ይገፋል አይደል? እና በቃ ፈርተው ነው የሚመጡት። እኔ ነኝ ደፍሬ ገፍቼ እንትን ያደረኩት እና አሁንም አበረታታዋለሁ። ይመጣል አማንሻ፣ ገፋዋለሁ። ተባረኩልኝ። ሌሎች ሰላም በሉና እንጨርስ። እንዴት ናችሁ? ሰላም ናችሁ ሆይ? በጣም ጌታ የተመሰገነ ይሁን። እግዚአብሔር እንግዲህ እንዲህ አይነት አክሊል የአንድ ጊዜ ቆይ፣ አመል ትቀድማለች። ችግር የለም ቀጥል፣ በቃ ችግር የለም ቀጥል። እሺ ተባረክ፣ ቀጥላል። አዎ እንዲህ አይነት እድሎች መኖራቸው በእውነት በጣም እግዚአብሔርን በጣም አመሰግነዋለሁ። ከወንድሞች ጋር እንዲህ መወያየቱ መማማሩ ትልቅ ነገር ነው። እግዚአብሔር በእውነት ነው የምነግራችሁ ትልቅ ነገር ያደርጋል በመካከላችን። እግዚአብሔርን በጣም ስለዚህ አይነት ህብረት አሁን በቅርብ ነው መግባት የጀመርኩት። 200 ሰው ጓደኛም አልነበረኝምና እግዚአብሔር እዚህ ስላበቃኝ በጣም ነው ደስ ያለኝ። ልሰማችሁ ወዳለው ተባረኩ። እግዚአብሔር የተባረከና የተመሰገነ ይሁን። እውነተኛ አምላክ ስላለን ወገኖቼ፣ ስለዳንን፣ እውነት በእኛ ውስጥ ስለሚሰራ ስሙ የተባረከ ይሁን። የእስራኤል አምላክ እግዚአብሔር የተባረከ ይሁን ወገኖቼ። የእግዚአብሔር ክብር ከቅዱሳን ወደ ቅዱሳን የሚተላለፍ ነው ወገኖች። እግዚአብሔር ስሙ እየተባረከ ይሁን። የሰራዊቱ ጌታ ንጉሱ እግዚአብሔር አመሰግንሃለሁ አባብዜ። እግዚአብሔር አባባ ስምህ የተባረከ ይሁን። ክብር ላንተ ይሁን። ቅዱስ ሕዝብህን ታበረታታለህና ጌታ እግዚአብሔር ሆይ ስላነቃቃህን አመሰግንሃለሁ። በሰማይና በምድር ክብር ለሰማዩ ጌታ ለእግዚአብሔር ይሁን። ቅዱሳኖች እግዚአብሔር ሆይ ሕዝብህን ትነካለህና አመሰግንሃለሁ። የሰራዊቱ ጌታ እግዚአብሔር ተባረክ፣ አመሰግንሃለሁ። እውነተኛ ታማኝ ሆን ከአምላክ አለህን፣ በአንተ እንተማመናለን። የሰራዊቱ ጌታ እግዚአብሔር ሆይ አባት አመሰግንሃለሁ። አባቴ ላግሬ ትራፋጋስ የተረደነ ማንታይ ክብር ለአንተ ሰጠሃሉ። አባባ ክብር በሰማይና በምድር ለሰራዊቱ ጌታ ለንጉሱ ለእግዚአብሔር ይሁን። አሌሉያ። እውነተኛ ታማኝ የኔ ጌታ አከብርሃለሁ። ስምህን የሚጠሩ ሁሉ የተባረኩ ይሁኑ። ሃሌሉያ። አንተን የሚወዱ ሁሉ የተባረኩ ይሁኑ። ስምህ ይባረክ። አባባ አመሰግንሃለሁ። እውነተኛ ስለሆንክ ታማኝ ስለሆንክልን እግዚአብሔር ሆይ ስም ይባረክ። አመሰግንሃለሁ ጌታ እግዚአብሔር። በቅዱሳን ጉባኤ መካከል የምትገኝ አምላክ አለህ። ስለምታበረታታን አመሰግንሃለሁ። ዕለት ዕለት ስለምትነካን ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ተባረክ ወንድማችን አክሊሉ፣ ተባረክልን። እሺ አመለወልቅ አንቺ ቀጥይ። እሺ ዶክተርዬ፣ ጌታ ኢየሱስ ዘመን ይሄን ይባርከው። ተባረኩ። በጣም ደስ ብሎኛል። ገና እንደተነሳው ነበረ እንጆይ ሳረግ አንተን ፊት ለፊት ያገኘሁት ገባሁኝ። በእውነት የሚገርም ነገር ነው። ትላንትና ራሴን እየወቀስኩበት የነበረውን ነው እግዚአብሔር በዚህ ጋ የጎበኘኝና እግዚአብሔር መንገድ አለው ሊገስጽ፣ ሊያስተምር፣ ሊመልስ የራሱ ጊዜ አለው እና በጣም ነው ደስ ያለኝ። እና በቃ ሲቁጩ እየሰማለሁኝ ብዬ ነው የገባሁት። ጌታ ኢየሱስ ጸጋውን ያብዛልኝ። እንደዚህ ደግሞ አልፈን ስንመገብ ከእግዚአብሔር እግር ስለነው ስንሰማ ደስ ይለናል። እግዚአብሔር በነገሮች ሁሉ መልካም ነው። ጌታ ኢየሱስ ይባርካችሁ። ወንድማችንም እግዚአብሔር አምላክ ይባርክ። ጌታ ዘመን ይሄን የባርክ። ይሄን የመሰለ ነገር ራሴን እንዳይበት እና ትላንት በጣም እውነት ነው፣ በጣም ራሴን እየወቀስኩኝ ትላንትና እንዲህ አልነበረም እያልኩኝ ነበረ እና ዛሬ በማለዳ እግዚአብሔር ደግሞ በዚህ መንገድ የጸለያቸው ጸሎቶች ሁሉ የራሴ ናቸው፣ አሜን እያልኩ የተቀበልኩት እውነት ነው። እግዚአብሔር ይሰራል። በዘመናት መካከል እግዚአብሔር ይሰራል። የለም በተባለበት፣ አይሰማም በተባለበት፣ አያይም በተባለበት እግዚአብሔር ዛሬም ክንዶ አልደከመም። ዛሬም ኃያል ነው። ዛሬም ብርቱ ነው።
ዛሬም ገናና ነው፣ ዛሬ መልሻዳይ ነው። እኛንን የደከም ነው፣ እኛንን ያቃተን፣ እኛንን ከፊቱ የሸሸ ነው። ድካሞቻችን ከፊቱ አሽሽቶን ይሆን ነው። ግን እግዚአብሔር አልሸሸም፣ እግዚአብሔር አልረሳንም፣ እግዚአብሔር አልተወንም። ደግፌ ቀኝህን ይዣለሁ ይላል ኢሳያስ ላይ እናገርና ቀኝ እጁን ሊያስኩት ይላል እና እግዚአብሔር ቀኝ እጆቻችንን ይዟል። መቼም ጥሎን አያውቅም። ሰዎች ነን፣ እንደክማነን። ስጋ በራሱ አይበረታም፣ ደካማ ነው እና ስንደክም ቆይ ለበኋላ እየሰጠነው ሰይጣናችን አጋጣሚ ያገኝና የጸሎት መንገዳችንን ይዘጋል። እንዳንጸልይ ከስራችን ብዛት ከድካማችን ብዛት ለካ እግዚአብሔር ዛሬም ይሰራል፣ ዛሬም እግዚአብሔር ይሰማናል። እና ጌታ ኢየሱስ ይባረክ፣ ተባረክ። እዚህ ቤት ብዙ ጊዜ ጥሩ ነገር አገኛለሁ፣ ብዙ ጊዜ እና ከታች ሆኜ ነው የማዳምጠው። እግዚአብሔር አምላክ ጸጋውን ያብዛልኝ፣ ይሄ መልካምነት አይወሰድብኝ፣ ይጨመረልኝ። አባት አድርጎ እግዚአብሔር አንተን እዚህ ጋር ስላስቀመጠክ ጌታን ስለ አንተ እጅግ አድርጌ አመሰግናለሁ። ወንድሞች ሁላችሁም ተባረኩ። አሜን። ተባረክ። ያማለወርቅ ደስ የሚል ነገር ነው ሼር ያደረግሽን። ጌታ ኢየሱስ ብርክ ያደርግሽ። የኢየሱስ 777 አንቺ ደግሞ ሰላም በይንና የልዬ በመስማት ነው የምታገለግለው ዛሬ። የጌታ ሰላም ጸጋ ይብዛላችሁ ቅዱሳን ሁላችሁም። ዶክተር ፌስቡክ ላይ ፍሬንድ ኔ ጌታ ኢየሱስ ይባርክ። ቱ ቢ ኦነስት አልሰማውም። እኔ ጀስት ስገባ እንጨርሳለን አንተ ስትል ነው የሰማውና ባለቀ ነገር ላይ ገባው ያልኩ ነበር፣ ግን ሌላ ቀን እገባለሁ። አንዳንዴ እካፈላለሁኝ ገብቼ። እኔ ዘማሪት አልማዝ ወይ ዲቦራ እባላለሁኝ። ጌታ ኢየሱስ ይባርካችሁ። በርታ፣ ጥሩ ነው። የእግዚአብሔርን ነገር በዚህ በሀገር በአሜሪካ ቢዝነት ሳትያዝ ገብቴ እንደዚህ ከብቴ ማገልገል። ጌታ ኢየሱስ ይባርክ፣ ለምልምልን። ተባረክ። ጌታ ኢየሱስ ይጠብቅ። በርታ። አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። ተባርኩልኝ። አንድ አጠር ያለ አዝማች መምሬ እንለያችኋለሁ ዛሬ። በቃ ቀኑን ሙሉ የያዘኝ ያ መዝሙር ብቸኝነት ቤት ነው ከኔ ጋራ ግብናትቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ብዬ ሳየው ያሳለፍኩትን ዋጣ ወጣ የደሉን ማመን ይሳነኛል ኃይል ጌታ አገኘ ካሴር ያዳዩ ጠብቆኝ ቆሜያለሁ ሰሞና ከረከ ካሴር ያዳዩ ጠብቆኝ ቆሜያለሁ ሰሞና ከረከ
ስሙና ክብራለ ጌታ ኢየሱስ ይባርካችሁ ተባረኩ ለምልሙ የእስራኤል አምላክ እግዚአብሔር ዘመናችሁን ኑሯችሁን ህይወታችሁን ልጆቻችሁን የከበዳችሁን ነገር ላይ ሁሉ በመልካምነት በመገለጥ ይባርካችሁ ደና ደሩ ደና ዋሉ አሜን አግዚ እንግዲህ በሰፊው ነገናኛለን ነገ ወንድማችን አኒል ቤት ፓስተር ዳኒ ዘማሪ ዳንኤል አምደሚካኤል እንግዳ ሆኖ ይመጣል እዛ ላይ ደግሞ እንገናኛለን ፓስተር ዳንዬ እዚ ያለውበት ቤተክርስቲያን ፓስተራችን ነው በ የሚደንቅ ሰው ነው የሚደንቅ ሰው ነውና እሱ ላይ ያ በእንግዲህ በኢትዮጵያ ዛሬ ነው የሚሆነው የኢትዮጵያ ዛሬ ነው እኛ ጋር ነገ ነው በኢትዮጵያ አይ ቲንክ ምሽት ላይ ነው ምሽት 8 pm አይ ዶንት ኖ ዋት ዱ ዴይ ኮል ኢት 2 ሰዓት መሰለኝ ወይ 1 ሰዓት ወይ 2 ሰዓት 7 አው 7 pm ከምሽቱ 1 ሰዓት ላይ ነው ለመገኘት ሞክራለሁ እዛ ጌታ ኢየሱስ ይባርካችሁ ደና አደሩ 3 ሰዓት ነው አሜን ኦኬ ሃኔል ቤት ሂዱና ቼክ አድርጉ 3 ሰዓት ነው አው 3 ሰዓት ነው በኢትዮጵያ 3 ሰዓት ዛሬ ማታ ማለት ነው ኢትዮጵያ ላላችሁ ዛሬ ማታ እንግዲህ በውጭ ላላችሁ ደግሞ ነገ እንደማለት ነው ዛሬ ማታ 3 ሰዓት በኢትዮጵያ አቆጣጠር እሺ ዳኒ እዛ እንግዲህ እንገናኛለን እንደ ሹልክ ብየም ለሆነ ሰዓት እንትን ለማለት ሞክራለሁ ጌታ የተባረከ ጊዜ ይሰጣናል ተባረኩልኝ ደና አደሩ አሜን ተባረክ አሽ